ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን አብራችሁ በቅርቡ ጦርነት ያስተናገደችው ትግራይ አሁንም ጦርነት ላይ ናት የሚሉ ቢኖሩም መንግስት ጦርነቱ አብቅቷል ሲል ይደመጣል። የትግራይ መቀሌ ከቀናት በኋላ አንድ ጉዳይ እንደ አዲስ ለተጀመረ ነው ተብሏል። ምን ይሆን መላሹን ይዘናል። በትግራይ ክልል ለተፈናቀሉትና ለስደተኞች ከመያስፈልገው ገንዘብ ማግኔት የቻልኩት 700 ብቻ ነው ሲል አንድ ዓለም አቀፍ ተቋም ያልተጠበቀ መረጃ ይፋ አድርጓል። ተቋሙማን ነው በዝርዝርስ ምን አለ እንመለስበታለን። ዶክተር አዲስ ዓለም ባሌማ ከዶክተር ደብረጽዮንና ካቶ ጌታቸው ረዳ ጋር በመሆን ወለጋ ሰሩት የተባለውን ያልተሰማ ጉዳይ ዛሬ በፍርድ ቤት ይፋ ተደርጓል። በዚህም ላይ ያገኘነውን መረጃ እናቀርባለን። ጆር መሐመድ መንግስት ከዳኝ የሚላቁ አማለ የሚል መረጃ አመሻሹን ተሰምቷል። ለመሆኑ ጆር በመንግስት የተከደው እንዴት ይሁን ዝርዝሩን እናቀርባለን። በርካታ አመታትን በጥምረት አብረው ሲሰሩ የነበሩት የፕሮፌሰር መረራና የፕሮፌሰር በየነ ፓርቲዎች መለያየታቸው ቢሰማም ፕሮፌሰር መረራ ጉዲና ሁለቱ ፓርቲዎች ተለያይተዋል የሚለው መረጃ ተከትሎ ያልተጠበቀ ነገር ተናገረ። ምን እንዳሉ የምንነግራችሁ ይሆናል። ድታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩም እናመሰግናለን። በቤንሻንጉል ጉሙዝ ክልል መተከል ዞን ከ60 በላይ ቀበሌዎች ያስተዳደረና የጸጥታ መዋቅሮች እንደ አዲስ መዋቀራቸው ተገለጸ። የዲሞክራሲ ስርዓት ግንባታ ማዕከል ማስተባበሪያ ዘርፍ ኃላፊ ሚኒስትርና በጠቅላይ ሚኒስትሩ የተዋቀረው የተቀናጀ ግብረኃይል የፖለቲካና ማህበራዊ ዘርፍ አስተባባሪ አቶ ተስፋዬ በልጅጌ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደገለጹት ግብረኃይሉ ስራ በጀመረበት ወቅት በአካባቢው ከፍተኛ የጸጥታ ችግር እንደነበር አስተውሰው እነዚህን ችግሮች ለመፍታት የተለያዩ እርምጃዎች ተወስደዋል ብለዋል። የመተከል ግር የተለያዩ የውስጥና የውጭ ኃይሎች የተሳተፉበት ነበር ያሉት አቶ ተስፋዬ በውስጥ በየደረጃው ያለው የመንግስትና የጸጥታ መዋቅር የተሳተፈበት መሆኑ ችግሩን ውስብስብና አስቸጋሪ እንዳደረገው ተቆመዋል። ከዚህ አንጻር መሳሪያ ጭምር ለጥፋት ኃይሎች የሚያቀብሉ የጸጥታ አካላት እንደነበሩ ማረጋገጥ መቻሉንም ተቆመዋል። ችግሩን ከመሰረቱ ለመፍታትና የዞኑን ሰላም ለመመለስ ከተወሰዱ እርምጃዎች ውስጥ አንዱ የችግሩ አካል የሆኑ አመራሮችና የጸጥታ አካላትን የመለየትና ተገቢውን እርምጃ የመውሰድ ስራ አንዱ መሆኑን የጠቆሙት አቶ ተስፋዬ ህብረተሰቡን የሚመስል ያስተዳደርና የጸጥታ መዋቅር እንዲኖር ለማድረግ ሰፊ ስራ ተሰርቷል ብለዋል። በመቀሌ ከተማ ከቀጣይ ረቡዕ ጀምሮ ፍርድ ቤቶች አገልግሎት መስጠት ይጀምራሉ ተባለ። በክልሉ በህግ ማስከበር ዘመቻ በርካታ የአገልግሎት ተቋማት ዝግ ሆነው መቆየታቸው የሚዘነጋ አይደለም። በክልሉ እየተሰራ ባለው የተደራጀ ስራ በርካታ ተቋማት አሁን ላይ ወደ ስራ እየገቡ መሆናቸውን የመቀሌ ከተማ ከንቲባ አቶ አተክልት ኃይለስላሴ ለአሃዱ ገልጸዋል። ፋብሪካዎችን፣ የትምህርት ተቋማትና የገቢዎች ቢሮ ወደ ስራ መግባታቸውንም ተናግረዋል። ከቀጣይ ረቡዕ ጀምሮ ፍርድ ቤቶች ስራ ይጀምራሉም ብለዋል። በመጪው ሀገራዊ ምርጫ ለመወዳደር ካስቀመጣቸው ቅድመ ሁኔታዎች መካከል አንዱ አላግባብ ታስረውብኛል የሚላቸው ከፍተኛ አመራሮቹ ጉዳይ እንደሆነ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አስታወቀ። ኦፌኮ ከምርጫው በፊት ሊመለሱልኝ የሚገቡ 5 መሰረታዊ ጥያቄዎች አሉኝም ብሏል። መሰረታዊ ከተባሉት ከነዚህ ጥያቄዎች መካከል አንዱ አላግባብ የታሰሩ የፓርቲው አመራሮች ጉዳይ እንደሆነ ከሰሞኑ ካላይና ማረኛ ጋር ቆይታ ያደረጉት የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ገልጸዋል። አመራሮቻችን የታሰሩበት ምክንያት አላሳመነንም አያሳምነንም የሚሉት ሊቀመንበሩ እንዴት እንደታሰሩ እኛም መንግስትም ጨዋታውን እናውቃለን ሲሉም ያስቀምጣሉ። አመራሮቹ አላግባብ ነው የታሰሩት የሚለውን ይህንን አቋማቸውን ለማንጸባረቅ በረሃብ አድማ ላይ እንደሚገኙም ይነገራል። አድማው መንግስት ላይ ጫና ለማሳደር ጭምር በማሰብ የሚደረግ ነው ይባላል። ኦፌኮም ሁኔታውን እየተከታተለ እንደሚገኝ ገልጿል። ይህ ቃለ መጠይቅ በተደረገበት ወቅትም ፓርቲው ስብሰባ ላይ ነበር። ስብሰባው በዚህ ጉዳይ ላይ ማተኮሩን የገለጹት ፕሮፌሰር መረራም እኔም የረሃብ አድማ ያደረጉ አመራሮችን እንዲበሉ ለመምከር ወደ ታሰሩበት ሄጄ ነበር ብለዋል። ጉብኝታቸውም ሳይሳካ መመለሳቸውን በመግለጽም አሁንም በተቻለ መጠን እስረኞችን ለመምከር እንፈልጋለን የሚሉት ሊቀመንበሩ ሆኖም ሳያመሩ አልቀሩም ይላሉ። በሀቅ አይደለም የታሰር ነው እንደሚሉም ነው የሚናገሩትም። ጆር ከውጭ እንዴት እንደመጣ ይታወቃል። ለውጥ መጥቷል ብዬ ለውጡን ለማገዝ መጥቼ እንዴት እንደዚህ ይደረጋለው መንግስት ከዳኝ የሚል አቋም አለው በሚልም ፕሮፌሰር መረራ ተናግረዋል። እኛ ችግሮች ቢኖሩም እንዲበሉ እንፈልጋለን። በዚህ መንገድ እንዲሞቱብን አንፈልግም። ይህንንም ለሁሉም
መሆኑንም አሳውቀናል ይላሉ አንጋፋው ፖለቲከኛ። የሰኔ 2ቱን የድምጽ አጫሉ እንደሳ ግድያን ተከትሎ ካጋጠመው የጸጥታ ችግር ጋር በተያያዘ ለእስር ከተዳረጉ ሰዎች መካከል የኦፊኮ ምክትል ሊቀመንበር የሆኑት አቶ በቀለ ገርባና ፓርቲውን በቅርቡ የተቀላቀሉት አቶ ጆዋር መሐመድ ይገኙበታል። እነዚህ ብቻ ሳይሆኑ ሌሎች አባላትና አመራሮችም ታስረውብኛል ይላሉ ኦፊኮ። የጎርቶና ለሚሉት ፕሮፌሰር መረራም መንግስት ይህን ጨምሮ አሉን ለሚሏቸው መሰረታዊ ጥያቄዎች ምላሽ ሊሰጥ እንደሚገባም ይናገራሉ። መንግስት ያን ባላደረገበት ሁኔታ ወደ ምርጫ መግባቱ ትርጉም የለውም ሲሉም ነው የሚናገሩት። ኦፊኮ በአንድ ጥላ ስር ተሰባስበው 2001 ዓ.ም መድረክ ለዲሞክራሲያዊ ምክክር በኢትዮጵያ ወይም መድረክ የሚል ጥምረትን ከመሰረቱ 6 ፓርቲዎች መካከል አንዱ ነው። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሶዴፓም ጥምረቱን ከመሰረቱት ነባር ፓርቲዎች መካከል ይገኝበታል። ሆኖም ከጥምረቱ መውጣቱን አሳውቋል። ከሰሞኑ ከአላይን አማርኛ ጋር ቆይታ የነበራቸው የኢሶዴፓ ሊቀመንበር ፕሮፌሰር በየነ ጴጥሮስም ይህንኑ አረጋግጠዋል። ሊቀመንበሩ ኦፊኮ ከጥምረቱ ህገ ደንብ ውጭ ያደረጋቸው ያላቸውን እንቅስቃሴዎች ነው በምክንያትነት ያስቀመጡት። ፕሮፌሰር መረራ ግን ስለ ጉዳዩ አናውቅም ብለዋል። ኢሶዴፓ ጥምረቱን ለቆ ስለመውጣቱ ያሳወቃቸው ነገር እንደሌለ በመጠቆም ከጥምረቱ ስለመውጣቱ ከሚዲያዎች መስማታቸውንም ነው የገለጹት። ተባብረው ለመስራት ተስማሙ ሲባል ቆይቶ አሁን ደግሞ ተለያዩ መባሉን ባለመፈለጋቸው ምክንያት ስለ ጉዳዩ በዝርዝር መናገር እንደማይፈልጉም ተናግረዋል። የፖለቲካ ሳይንስ ፕሮፌሰሩ ፕሮፌሰር በየነ ኦፊኮ በጣም አጨቃጫቂ፣ አከራካሪ፣ የኢትዮጵያን ህዝብ ስጋት ውስጥ የሚከት ፕሮፓጋንዳ ውስጥና ህዝብን ማነሳሳት ውስጥ የሚገቡ ሰዎችን በአባልነት መቀበሉ ለኢሶዴፓ ከጥምረቱ መውጣት ተጨማሪ ምክንያት መሆኑንም ተናግረዋል። እንደዚህ የሚሉ ሊኖሩ ይችላሉ ሲሉ ለጉዳዩ ምላሽ የሰጡት ፕሮፌሰር መረራም ግን የዚህ ሀገር ፖለቲካ ትልቁ ችግር ቡዳው ማን እንደሆነ በግልጽ አለመታወቁ ነው ሲሉም ይመልሳሉ። ይህ ተጣርቶ እስካልታወቀ ድረስ ማንም ማንንም ሊከስ አይችልም የሚሉም ሲሆን በጽንፈኛ አቋማቸው የሚጠቀሱ የፓርቲው አባላትና አመራሮች በመንግስት ጥሪ በግልጽ ወደ ሀገር መግባታቸውን ይናገራሉ። ምርጫው ነጻና ፍትሃዊ በሆነ መልኩ እንዲካሄድ ጥሪ አቅርበዋል። በሕግ ማስከበር ዘመቻው ለተፈናቀሉትና ለስደተኞች ድጋፍ ለማድረግ ከሚያስፈልገው ገንዘብ ማግኘት የቻልኩት 7% ብቻ ነው ሲል የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት ከፍተኛ የስደተኞች ኮሚሽነር በጦርነቱ ጉዳት ለደረሰባቸው መሰረታዊ አቅርቦቶች ለማሟላት 323.1 ሚሊዮን የአሜሪካን ዶላር እንደሚያስፈልገው ከዚህ ቀደም ቢናገርም ከሰሞኑ በወርሃዊ ሪፖርቱ እንዳመለከተው ከዚህ ውስጥ ማግኘት የቻለው 7% ብቻ ነው ብሏል። ተቋሙ በኢትዮጵያ ባሉ የስደተኛ ማቆያ ጣቢያዎች ለሚሰሩ የጤና ባለሙያዎች ስልጠና እየሰጠ የሕክምና ግብዓቶችን እያሟላና ለኮቪድ-19 ወረርሽኝ መከላከያ የሚሆኑ ቁሳቁሶችን እያሰራጨ እንደሚገኝም አመልክቷል። ምንም እንኳን ተቋሙ ስለሚያስፈልገው ገንዘብና ስለ ስደተኞቹ ሁኔታ ይህን ይበል እንጂ ስለወደሙት የስደተኛ ማቆያ ጣቢያዎች በሪፖርቱ ያለው ነገር የለም። ባለፈው ሳምንት አልጀዚራ ስደተኞችና ከስደት ተመላሽ ኤጀንሲዎች ዳይሬክተር ተስፋውን ጎበዛይ ዋቢ አድርጎ እንደዘገበውም የሽመልባና ሕጻጽ ጣቢያዎች ተዘግተዋል። ይህም የተነገረው የኢትዮጵያ ሰብአዊ መብቶች ኮሚሽን ካወጣው ሪፖርት በኋላ መሆኑም ታውቋል። ኮሚሽኑ አጭር የክትትል ሪፖርት በሚል ባወጣው መረጃ በትግራይ ክልል ከሚገኙ 4 የስደተኛ ካምፖች ውስጥ 2ቱ ማለትም ሽመልባና አጻጽ ይገኙ የነበሩት የኤርትራ ስደተኞች ካምፖች መውደማቸውንና በውስጣቸው የነበሩት ስደተኞችም መበተናቸውን ተረድቻለሁ ማለቱ ይታወቃል። ከጦርነቱ ቀደም ብሎ ሽመልባ የስደተኞች መጠለያ ውስጥ 8500 የሚጠጉ ኤርትራውያን ስደተኞች የነበሩ ሲሆን ከጦርነቱ በኋላ በግምት 5000 የሚሆኑት ወደ ሽራሮና ሽሬ ከተሞች ተበትነዋል የተባለው ሪዎቹ ማለትም 3500 የሚሆኑት በፍቃዳቸው ሆነም ያለ ፍቃዳቸው ወደ ተለያዩ ስፍራዎች መጓዛቸውን ኮሚሽኑ ያገኘው መረጃ እንደሚያመለክት ታሳውቋል። በተመሳሳይ ሕጻጽ የስደተኞች መጠለያ ውስጥ በግምት ወደ 13000 የሚጠጉ ስደተኞች የነበሩ ሲሆን እነዚህ ውስጥ 8000 የሚሆኑት በሽሬና ሽራሮ ከተማ መበታተናቸውን፣ አብዛኞቹ ስደተኞች መጠለያና መሰረታዊ አቅርቦቶችን ለማግኘት በማይችሉበት ሁኔታ እንደሚገኙ ኮሚሽኑ ከሰበሰባቸው መረጃዎች መረዳት ያለው ሲል መግለጹ አይዘነጋም። በተያያዘ ለሁለት ቀናት ኢትዮጵያ መጥተው የነበሩት የአውሮፓ ህብረት ኮሚሽን ልዩ መልእክተኛና የፊንላንድ የውጭ ጉዳይ ሚኒስትር ፔካ ሃቪስቶ በትግራይ ክልል የሰብአዊ እርዳታ ሰጪ ተቋማት ጥሩ በሚባል መልኩ ድጋፍ እያደረጉ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አስታውቋል። ዘገባው የአሃዱ ራዲዮ ነው። ዶክተር አዲስ ዓለም ባሌማ ለአምስተኛ ጊዜ በዛሬው ዕለት ፍርድ ቤት ቀርበዋል። የፌዴራል ፖሊስ የምርመራ ቡድን በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ከዚህ በፊት በተሰጠው 14 ቀን ውስጥ የሰራውን የምርመራ ስራ ይፋ አድርጓል። ተጠርጣሪው ኢትዮጵያ ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ለማሻከር ወይም ለማቋረጥ ሲሰሩ ነበር። ከዶክተር ደብረጽዮን ገብረ ሚካኤል ጋር በጋራ በመሆን በምዕራብ ወለጋ ለኦነግ ሸኔ ታጣቂዎች የግብዓትና የገንዘብ ድጋፍ በማድረግ ደረጃ ሲሰሩ እንደነበር እንዲሁም ከእነ አቶ ጌታቸው ረዳ ጋር
ጋር በመሆንም ሁከትና ግጭት ለመቀስቀስ ሲሰሩ እንደነበር የሚገልጽ የቴክኒክና ሌሎች ማስረጃዎችን መሰብሰቡንም መርማሪ ፖሊስ ገልጿል። እንዲሁም ከ100 በላይ የሰዎች ምስክር መቀበሉንና በመሰረተ ልማት ላይ የደረሰ የጉዳት መጠንን በባለሙያ አስለይቶ ከመርመራ መዝገቡ ጋር ማያያዙን ገልጿል። በቀሪ ስራዎች ማለትም ወደ ትግራይ ክልል የተላከው የመርመራ ቡድን ውጤቱን ለማምጣትና ለቀሪ ስራዎች ተጨማሪ ጊዜ እንደሚያስፈልገው መርማሪ ፖሊስ አሳውቋል። ተጠርጣሪውም ያረፈደው ጠበቃቸው እስኪመጣ ልጠብቅ ማለታቸውን ተከትሎ ችሎቱ ከ30 ደቂቃ በላይ ጠብቆ ጠበቃቸው ባለመቅረቡ መዝገባቸውን ለመመልከት ተገዷል። በዚህ ጊዜ ተጠርጣሪው የዋስትና ጥያቄ አነሱ ሲሆን ፍርድ ቤቱም የዋስትና ጥያቄያቸውን ውድቅ በማድረግ መርማሪ ፖሊስ ያቀረበው ምክንያት ተገቢ መሆኑን በመግለጽ 14 ተጨማሪ ቀናት ፈቅዷል። መዝገቡ ከተጠናቀቀ በኋላ ችሎት የደረሱት ጠበቃቸው አስተያየት ልስጥ ያሉ ቢሆንም ከበቂ በላይ ተጠብቀው መዝገቡ በመታየቱ ፍርድ ቤቱ ጥያቄያቸውን ውድቅ አድርጓል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።